የኢትዮጵያ የሽግግር መንግስት የተወካዮች ምክር ቤት በዛሬው ቀን ባደረገው ዝግ 47ኛ መደበኛ ስብሰባ ስለ ሀገሪቱ ወቅታዊ ሁኔታ በዝርዝር ውይይት አድርጓል። በዚህ ወቅት የኦሮሞ ነጻነት ግንባር ማለትም ኦነግ ራሱን ከሽግግር መንግስት ያገለለ መሆኑን በመግለጽ ለምክር ቤቱ የጻፈውን ደብዳቤ በንባብ አዳምጧል። ሰላምንና ዲሞክራሲን ለማስፈንና ለሽግግሩ ዘመን ስኬታማነት ባላቸው ፍላጎት በአሁኑ ወቅት እየተከሰተ ያለው ግጭት ያዘለው አደጋና በዚህ ምክንያት ባንዳንድ የሀገራችን ክልሎች የተፈጠረውን አለመረጋጋት በመገንዘብ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባርና የኦሮሞ ነጻነት ግንባር በተባበሩት የአሜሪካ መንግስትና የኤርትራ ግዛይ መንግስት ባደረጉት የሽምግልና ጥረት በሚከተሉት ነጥቦች ላይ ከመስማማታቸው በላይ ሁለቱም ራሳቸውን ለስምምነቶች የተሟላና አፋጣኝ ተግባራዊነት ተገዢ ለማድረግ ተስማምተዋል። የኦሮሞ ህዝብ ምርጫ ነጻነት ወይም ባርነት ባለመሆኑ የነጻነትም የሚገኘው በጦርነት በመሞትና በደም እንደሆነ ትናንት ጉለሌ በሚገኘው የኦነግ ጽፈት ቤት በተካሄደው የሸዋ ኦሮሞ ስብሰባ ተገልጿል። አቶ ሙልጌታ በዚህ ወቅት ከተከፈቱብን እጅግ በጣም ዘግናኝ ጦርነቶች አንዱ ባለፈው ሳምንት መጋቢት 16 ቀን 1984 በሐረርጌ ወተር በሚባለው አካባቢ 30 ሺህ የሚሆኑ ህዝብ ተሳተፈበት የተቃውሞ ሰልፍ ላይ ከተገኙት ያልታጠቁ ሰላማዊ ሰዎች መካከል የከባድ መሳሪያ ጦርነት ተከፍቶባቸው ከ90 ሰዎች በላይ ሲሞቱ 300 የሚሆኑት ቆስለው በስቃይ ለመገኘታቸው የሚካድ አይደለም ብለዋል። የፈሰሰውን የንጹህ የኦሮሞ ልጆችን የደም ኩሬ ለመበቀል ዝግጁነታችንን እንገልጻለን። ኦሮሞ ህዝብ ከእንግዲህ በጠመንጃ ፈሙዝ ለመገዛት ሀሳብ የለውም። በጠመንጃ አስፈራርተው ሊገዙን የሚፈልጉትን ሁሉ አውቀን ለመመከት ከምንጊዜም የበለጠ ዝግጁ መሆናችንን እናስታውቃለን። አንዳንድ የፖለቲካ ድርጅቶች ለቻርተሩ ተግባራዊነት የተገቡትን ቃል ወደ ጎን በመተው ለሰላምና ለዲሞክራሲ ቆሙ በመምሰል የሐሰት ካባ በመከናነብ የህዝብን ውሳኔ በሚያምኑ የኦሮሞ ነጻነት ግንባርና በሚቆጣጠራቸው ክፍሎች ላይ ጦርነት አውጀውብናል ሲሉ የግንባሩ ቅርንጫፍ ጽህፈት ቤት ተወካይ ትናንት ገለጹ። በተኩስ ወቅት በመንገድ መንቀሳቀስ ላይ ያሉ አንድ የውጭ አገር ዜጋ ላይ ከኦነግ በተተኮሰ ጥይት የመቁሰል አደጋ የደረሰባቸው መሆኑን ኮማንዶ ጠቅሶ ከመከላከያ ኃይሉ ወገን ጉዳት እንዳልደረሰና በኦነግ በኩል ሁለት መቁሰላቸውን አስረድቷል። ማዲስ አቴካ ሳቀበቴ ኡመት ኦሮሞ ክልል ከገለ ነጻነት ግንባርና የኦሮሞ ነጻነት እስላማዊ ግንባር በምስራቅ ኢትዮጵያ የሚያራምዱትን ዘረፋና አፈና በማጠናከር ሰሞኑን የኢትዮጵያ ገጠር መንገዶች ስራ ፕሮጀክት ንብረት የሆኑ 3 መኪናዎችና 5 ሰራተኞች መውሰዳቸውን የምስራቅ እዝ ሽግግር መንግስቱ የመከላከያ ኃይል በተጨማሪ ዛሬ አስታወቀ። ተመልካቾቻችን፣ ዛሬ የቃለ መጠይቅ እንግዳችን የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳዊት ጣናቸው። መጀመሪያ በውጭ ሀገራት ከሚገኙ የኦሮሞ ተወላጆች ጋር ውይይት ለማካሄድ በተለያዩ አገሮች ደረጃ ነበር። የውይይቱ ዓላማ ምን ነበር? የቤት ሀገር ነበር ሲልባል የኦሮሞ ህዝብ ትግል እንግዲህ ለብዙ አመታት ሲካሄድ ቆይቷል። ከዚህ በፊት በየትኛውም አገር እንደተደረገው አንድ ህዝብ መብቱ ሲረገጥ እናንተ ሲባል መብቱን ለማስከበር የግድ መራራ ፍልሚያ አድርጎ መብቱን ያስከብራል።